ጤና ያስትልኝ ተመልካቻችን ይህ ነጻ ውይይት ነው ነፃ ውይይት በኢትዮጵያ ወቅታዊ ፖለቲካዊ ና ኢኮኖሚ ጉዳዮች ላይ ያተኩራል ለዛሬ አንድ ገደጀለች ቀብ ያለው እንግዳ ዶክተር የታገዙ ዘውድ ይባሉ ይባላሉ ዶክተር እኳ እንደና መጡ እንኳ እንደና ቆ የእኛንቱ ተቅርና በአንተ ይቀጥል እሺ ዶክተር እንኳ እንደና መጣ መሰግናለሁ እስቲ ከ በወቅታዊ አገራችን ፖለቲካዊ ሁኔታ ላይ በዋናነት ከብሄር ፖለቲካ ጋር ተያይዞ እነዚህ አክራሪ ፖለቲካ እንቅስቃሴዎች ከቅርብ ጊዜ ወዲህ ታዩ አሉ አለም መግባባቶች በኦሮማራ ጥምረት ና ኦዴፓ መካከል እንዲሁም ደግሞ በትግራይ ክልልና አማራ ክልል መካከል እየታየ እየነገሰ ያለው ውጥረት እንዲሁም ትላንትና የአማራ ክልል የሰጠው መግለጫ አስመልክቶ የምትለን ነገር ካለ በዛ ላይ ተመስተን አንዳንድ ነገሮች እያነሳን ነው እንዳልከው አሁን በኢትዮጵያ የፖለቲካ ምህዳር ውስጥ እጅግ በርከት ያሉ የተወሰባሰቡ ና አንገብጋቢ ጉዳዮች እየተካሄዱ ነው ያሉት በተለይ ባለፉት ጥቂት ወራት ቀደም ሲል ባለፉት አስር ወራት የነበረው የለውጥ እንቅስቃሴ የአውቶፓይለት ፍላይቱን ማለ የቴክኦፉን ጨርሶ መብረር የጀመረ የሚመስል ጉዳይ ነበረው በሂደት ግን ክንፉን የተመታ ይመስለኛል እና ነገሮች ገጭ ና መስመር እየሳቱ የመጡ ያሉ ነገሮች ይመስለኛል እና ለምሳሌ ያ ለምሳሌ ያህል ለውጡ ሲጀመር እንግዲህ በርከታ ያለ ኢትዮጵያዊ የኢትዮጵያዊ አጀንዳን ለሚያቀነቅኑ የለውጡ አንቀሳቃሽ ሀይሎች ወይንም የለውጡ መሪ ለሚባሉ ወገኖች ያልተገደበ ድጋፍ ነበር የሚሰጠው እና በዛ መንገድ የነበሩ እንቅስቃሴዎች ግን በሂደት መስመር ሀዲዳቸውን ትራኩን እየሳቱ የወጡ የሚመስሉ ነገሮች አሉ ለዚህም ምክንያቱ ደግሞ ሞሮፍ አክራሪ ብሄርተኝነትና ህዝበኝነት ፖፕሊዝም የምንለው ጉዳዮች ናቸው የህዝበኝነት ጉዳይ እንግዲህ ዋንኛነት አሁን የዓለምን የፖለቲካ ፖለቲካ ኦርደር ቅርጽ እያስያዘ የመጣ ነው ያ ማለት በዋንኛነት ህዝበኝነት የሚመነጨው ከብሄርተኝነት ነው ብሄርተኝነት ደግሞ የአንድን ወገን የአንድን ጎሳ የአንድን የጥቅም ተጋሪ አካልን ፍላጎትና ጥቅም ለማስከበር እንጂ የመላውን የህዝብ ፍላጎትና ጥቅም በሚያስጠብቅ መንገድ አይደለም ፖለቲካው ራሱ የሚራመድ ዶክተር እዚህ ጋር አንድ ግልጽ ማድረግ ያለብን ነገር ኢትዮጵያዊነት በራሱ ብሔርተኝነት ነው የኢትዮጵያዊ ብሔርተኝነት ነው ዶክተር አብይ ና ነለማ ሲያራምዱት የነበረው አቋም በራሱ የኢትዮጵያ ብሄርተኝነት በሚል እንደነ ግንቦ ሰባት አይነት በውጭ የሚንቀሳቀሱ የኢትዮጵያ ፖለቲካ ሊቃ በሀገር ውስጥ ያሉ የአንድነት ሀይሉ በጥቅሉ ብሄርተኛ ነው ኢትዮጵያዊ ብሄርተኛ ነው በሌላ ጎኑ ደግሞ የብሄር ብሄር የዘውግ ብሄርተኝነት አለ የጎሳ ብሄርተኝነት የዘውግ ብሄርተኝነት ትክክል ነው ስለዚህ ህዝበኝነት ሲመጣ ከሁለቱም ከብሄርተኝነት ይመጣል ብለስ ከኢትዮጵያዊነትም ሊመጣ ይችላል ከዘውግ ብሄርተኝነትም ሊመጣ ይችላል የኢትዮጵያዊ ብሄርተኝነት ችግር ካልሆነ የዘውግ ብሄርተኝነቱ ችግር የሚሆንበት ምክንያት የዘውግ ብሄርተኝነት መሰረታዊ ችግር የሚሆንባቸው ዋኛ ጉዳዮች አንደኛ አግላይ ና ከልካይ የሆነ ብሄርተኝነት ነው ያ ማለት ምን ማለት ነው ቆመንልሃል ወይም ልከኛ ተወልዷል የኛን ቋንቋ ይናገራል ኛን እምነት ይከተላል የኛን የፖለቲካ ሪያውት ያራምዳል የሚሉትን ወገን ብቻ አካላቸው አድርገው ሌላውን በማግለል ነው ማለት በተለይ የዘውግ ብሄርተኝነት መሰረታዊ ጉዳዩ በሁለት ጉዳዮች ላይ ነው የሚመሰረተው አንደኛው ይ አሊኔሽን በምንለው በማግለል ና ሌሎቹን በማጸየፍ ነው በማስነወር ነው ሌሎቹ እንደ ጠላት እንደ ክፉ ባለጋራ በመቁጠር የኔ የሚለውን ደግሞ ግሩፕ አይደንቲፊኬሽን ነው ሁለተኛው አይደንቲፋ ያደረጉና የራሳችን የሚሉትን ከኋላቸው ያሰልፉትና ለእነሱ አላማና ጥቅም ግብ ማሳኪያ እንዲሆን ያውሉታል ስለዚህ ቤዚካሊ የዘውግ ብሄርተኝነት መሰረት የሚያደርገው አንድን ነጥሎ አሊኔት በማድረግ ሌሎችን በጠላትነት በመፈረጅ ዜን የራስን ግሩፕ አይደንቲፊኬሽን ወይም ደግሞ የራስን ወገን የኔ የሚለውን ነገር በመፍጠር ነው ዜን ሁለት ሶስት ዋንኛ የሚንጸባረቁ ጉዳዮች አሉ አሁን በዚህ በዘውግ ህዝበኝነትና ላይ አንደኛ ለእኔ ለሚለው ወገን የተስፋ ዳቦ በመስጠት የማይጨበጥ ህልም በመስጠት ወገንም በወገኑ ላይ በጠላትነት በማነሳሳት እነህ በህዝበኝነትና በብሔርተኝነት የተደራጁ ሀይሎች የራሳቸውን ጥቅም ለማሳካት ሲሉ የሌላውን ህይወት ኑሮ ኮምፕሮማይዝ ያደርጋሉ የሌላውን ህይወት እና አላማ ወይንም ደግሞ ደህንነት ወይም ህልውና ስጋት ላይ ይጥላሉ ሰሞኑ የምናየው ነገር ይሄ ነው የእኛ ያሉት ወገንን ጥቅም ለማስከበር ሲሉ ብቻ የሀገር የታባቷ ሚል አይነት ሌላ ወገን የራሱ ጉዳይ የሚል አይነት ነገር ነው ሁለተኛ ብሔርተኝነትና ይሄ ህዝበኝነት የምንለው ጉዳይ ኢንስቲቱሽን ወይም ተቋም ጠል ነው የፎርማል ይሄ ፎርማል ፎርማል ኢንፎርማል ብለን ልንከፍላቸው እንችላለን እና በዋነኛነት ፎርማል የምንለው ሚኒስትሪም የምንለው ተቋም ወደ ጎን በመግፋት በኋላ በር እነሱ የራሳቸውን አላማና ፍላጎት ለማሳካት በሚያስችል መንገድ ስቴቱን ኮምፕሮማይዝ ያደረጋሉ የስቴት ፓወሩን ማለት ሀገሪቱን በአጠቃላይ እንደሌለች አድርገው በመቁጠር ፎርዛት ማተር ሁለት መንግስት አለ የሚል ብሄርተኛ ና ህዝበኛ ሲነሳ ዋናውን ሀገር የመካድ ዋናውን ሀገር እንደሌለ አድርጎ የመቁጠር ሂደት ነው ሶስተኛው ጉዳይ የምናነሳው እዚህ ጋር ምንድን ነው ህዝባችን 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 የሚሉት ተረት ወይም ጩኸት አላቸው ህዝባችን የሚሉት የእነሱን ቋንቋ ስለተናገረ የእነሱን ባህል ስለተከተለ ብቻ አይደለም ይልቁንም የእነሱንም እምነት የግድ ማመን አለበት ዘውጉ በሄሩ ቋንቋው ጎሳው ከእነሱ ሊሆን ይችላል ግን በእነሱ ህዝብ ማለት የእነሱን እምነትና ሪዮት አለም የሚያራምድ የእነሱን ጠባብ አመለካከት ስኬታማ እንዲሆን ለማድረግ በግብአትነት የሚጠቀሙበት እንደ የሚማገድ ሀይል ነው ሶ በዛ መንገድ ነው የኢትዮጵያ መጣ የተባለው ለውጥ መጣ የተባለው ተስፋ እየተጨናጎለ ና እየተደናቀፈ ያለው ሶ አሁን በአጠቃላይ ኢትዮጵያ ውስጥ ያለው ፖለቲካል ኦርደር ፌል እያደረገ መጣ ነው የሚመስለኝ እንደውም የሚመስለኝ እቻ ሀገር ቅድም ስጀምር እንዳልኩት ለውጥ ተብሎ ሀገሪቱ ከነበረችበት ከተደፈቀችበት የኢትዮጵያዊነት መንፈስም ከተቀበረበት ጉርጓድ ውስጥ ወጥቶ ማንሰራራ ሲጀምር በለውጡ ውስጥ ለውጡ እናራምዳለን በሚሉ ሀይሎችም ሆኑ ከውጭ ባሉ ሀይሎች ግፊትና ሴራ የፕሌኑ ብሎኖች ተፈታተዋል አሁን ሀገሪቱ ምንድ ነው ሊገጥማት የሚችለው ኢቨን ተንገዳግዶ መውደቅም ሳይሆን ባንድ የዘጨ ማለት ስ አደጋም አለ አይ ወደዛ በፊት ወደ ወደ ውጤቱ ከመሄዳችን በፊት ግልጽ መደረግ ያለባቸው ነገሮች አሉ በብሄርተኝነት ስንመለከት የቋንቋ የባህል የልማድ የሃይማኖት የስነ ልቦና የአኗኗር ዘይቤ ልዩነት ባለበት ሀገር ውስጥ ሁሉም ዜጋ ሁሉም ማህበረሰብ አንድ አይነት የፖለቲካ አመለካከትና አቋም ይኖሩ ብሎ መጠበቅ የዋህነት ነው ሊኖር የማይችል ጉዳይ እኔና አንተ በአንድ ሀገር በዜግነት ፊሎዞፊ በዜግነት ሳቤ በአንድ ሀገር ዜግነት ከሚያስተሳስረን ነገር ይልቅ በአንድ ብሄር ተወላጅነት በቋንቋ በባህል በስነ ልቦና በእሳቤ የሚያስተሳስረን ነገር ይበልጣል ጠንካራ ነው የሚያሳስበው ገመድም ጠንካራ ነው ስለዚህ እኔ እናንተ በተፈጥሮ እንደ ሰው ብዙ ብሄር ብሄረሰብ ባለበት ሀገር ውስጥ እያንዳንዱ ሰው በራሱ ብሄርተኛ ነው ብለን ማስብ እንችለው ወል አሁን ይሄ ብሄርተኛ መባል ወይንም ዘውገኛ መሆን ወይም ደግሞ የአንድ ጎሳ መወለ ተወላጅ መሆን ይሄ የተፈጥሮ ጉዳይ ነው ዶክተር መወለዱ አደለም መወለዱም የእምነቱ ተከታይ መሆን የፖለቲካ ንቅናቄውም በዛ ላይ የተመሰረተ ፖለቲካ ንቅናቄ ሳይሆን ከዛ በዘለል ባሉ ማህበራዊ ግንኙነቶች እንቅስቃሴዎች ማህበራዊ እነዚህ ኢኮኖሚያዊ እንቅስቃሴዎች ዕቁብ እድር የተለያዩ ማህበራዊ መስተጋብር ስታረግ ብሔርነት በብሄር ላይ የተመሰረተ ሊሆን የሚችልበት እድሉ የሰፋ ነው አደለም እሱ እሱ ጤናማ በህርተኝነት ነው ነው ሊሆንም ላይሆንም የሚችልበት ሁኔታ አለ አሁን ስለ ህብረ በህራዊነት ወይንም ሄትሮጂኒቲ የምናወራ ከሆነ ማለት እያንዳንዱ ሰው የተወለደበት የመጣበት ባክግራውንድ ይኖረዋል ዳራ ይኖረዋል ቋንቋ እምነት ሃይማኖት ዘውግ ባህል የመሳሰሉ ነገሮች እነዚህ ነገሮች ግን ፖለቲሳይዝድ ሆነው ኢንስቲቱሽናላይዝድ ሆነው ሀገር የፖለቲካ አጀንዳ ሆኖ በሀገር ደረጃ ማኒፌስት ማድረግ ሲጀምሩ ምንድን ነው ሊከተል የሚችለው እያየን ነው አሁን በግልጽ እያየን ነው ምክንያቱም ሀገሪቱ ዛሬ ኢትዮጵያ የምትባለው ሀገር እንደ ሀገር ለመቀጠል ወይ ላለመቀጠል የገጠማት ትልቁ ሳንካ ፈተና ምንድን ነው በዚህ በዘውግ ላይ ወይም በብሄር ላይ በተለይ በአክራሪ ብሄርተኝነት ና በጠባብ ብሄርተኝነት ላይ ተመስርቶ ፖለቲካን እንደ ፖለቲካ አጀንዳ አድርጎ ማስቀጠሉ ነው ችግር እየፈጠረ ያለው ከዚህ ጋር ተያይዞ ነገሮችን በምን መንገድ ነው ሞደሬት ማድረግ የሚቻለው የሚባለው ምንድነው ወደ ኢኪሊብሬም መምጣት ነው ኢኪሊብሬም ነው ወደ መሀል መንገድ ስንመጣ ደግሞ ኦፍኮርስ ባህልህ ቋንቋ ማንነት ይከበርልሃል ግን ቋንቋ ማንነትና ዘውግህ የፖለቲካ መሳሪያ ሲሆን ቅድም እንዳልኩት ነው አንዱን አግልሎ አንዱን የሚጠቅም አንዱንየአንዱን ጥቅምና ፍላጎት ፕሮሞት አድርጎ ሌላውን ደግሞ ዲሞት የሚያደርግና የሚቀብር ከሆነ ያ ነው የሀገሪቱ ትልቁ ፈተና እየሆን የመጣው ዶክተር እኔ አብዛኛው ማህበረሰብ የሚፈልገው ነገር በብዙዎቻችን ውስጥ ያለው ጥያቄ በየርተኝነት ይኖራል ሊኖር የሚችላል በእነኛን ማህበረሰብ ውስጥ ፖለቲኛትን ጥር አድርጎ ማስወገድ ና ማጥፋት አይቻልምአይደንቲቲ አለ መቼ ነው ይሄ የአይደንቲቲ ፖለቲካ ይሄ የኤትኒሲዝም ወደ በሽታነት የሚቀየር ወደ ጥልቂት እናንተ የሚያመራው መቼ ነው ወደ መጥፎነት የሚቀየረው የሚለው ክሊር የሆነ መለያ መስመር ማስቀመጥ ይኖርብናል ነው እዚህ ጋር አሁን ለምሳሌ ኢትኒሲዝምና ኢትኒሲዝም ኤንድ ዘ ሲቪል ሶሳይቲ የሚል ባይ ሞሎላ አደዴቦ የሚባል የናይጄሪያዊ ፊሎዞፈር እሳቸው የጻፉትን ጽሁፍ አሁን ትላንት ማታ እያየው ነበር ቁጭ ብዬ እና ለምሳሌ እሳቸው የሚሉት ምንድን ነው ኒዮ ኢትኒሲዝም ነው የሚሉት ብሄር አለ ብሄርተኝነት አለ እነዚህ ኖርማል ናቸው ኒዮ ብሄርተኝነት የሚለው ነው ችግር እየሆነ ያለው የሚል ነገር አለ እሳቸው የሚሉት ነገር ምድነው አንደኛ ኢንሁሜን የሆነ ሞደርናይዜሽን ለምሳሌ ይህን ይፈጥረዋል ኢንዱስትሪያላይዜሽን እዚህ ጋር ለምሳሌ እንደምሳሌ ልንጠቅስ የምንችላቸው ነገር ለምሳሌ የሀመር ጎሳ አሉ እዛ ጎብኚዎች ይሄዳሉ አይቪ አለ ሀያ ሺ አካባቢ ነው ቁጥራቸው አንድ ኤችይቪ እነዛ ማህበረሰብ ውስጥ ከገባ ያን ማህበረሰብ እንዳለ ሊያጠፋው የሚችልበታል አሁን ይሄ የዛ ማህበረሰብ ተወላጅ ከሆንክ ለዛ ማህበረሰብ ታስባለ ብሄርተኛ ነው አሁን አንተ የማህበረሰብ ህልውና አደጋ ተጋርጦበታል እሱን ለማስወገድ የምታደረገው እንቅስቃሴ ብሄርተኛ እንቅስቃሴ ነው እና ያ የህልውና አደጋ ነው ኢንዱስትሪላይዜሽን አለ ይለሃል ሌላ ለምዛው አካባቢ ኦሞ ኩራዝ ፋብሪካ ተመሳሳይ አደጋ በአናኗር ዜባቸው ላይ አደጋ ገርጦባቸው ነበር እነዚህ ሰዎች ይህን ነገር ለማስወገድ የሚያደርጉት እንቅስቃሴ ብሄርተኝነት ነው ይሄ ጤናማ እንቅስቃሴ ነው ብለን እንላለን እሺ አርባናይዜሽን አለ ይሄ እኛ አዲስ አዲስ አበባ ማስተር ፕላን ራሱ አንዱ ማሳያ ነው እነዚህ ጤናማ የሆኑ ብለን የምንላቸው ናቸው አንድ ግለሰብ እንደ ማህበረሰብ ተወላጅ ያለው ከማህበረሰቡ ጋር ከተወለደበት ጋር ነገር ከሌላው ነገር የበለጠ ያስተሳስሯል ጠንካራ ነው ነው ይሄ ኢንቶክሲኬትድ የሆነ የጥላቻ ፖለቲካ የሚፈጠረው መቼ ነው ብለን በግልጽ ባውንደሪ መስመር ልናበጅለት ይገባል እሱ ግልጽ ነው አሁን ያነሳቸው ጉዳዮች የሰዋዊነት ወይም የማኒቲ ኢሾዎች ናቸው ማለት ሁሉም የራሱን ቴሪቶሪ የራሱን የማንነት መስመር የማስጠበቅ አይዴንቲቲ ባይ ኔቸር ሰዎች ሁሉ ፊል የሚያደረጉት የሚሰማቸው ጉዳይ ነው እንዳልከው እኔ ሰው ነኝ ዘን ከሰውነት ቀጥሎ የተወለድኩበት ብሄር አለኝ የምናገረው ቋንቋ አለኝ የምከተለው ሃይማኖት አለኝ የማራምደው የፖለቲካ አይዲሎጂ አለኝ ፕሮፌሽን አለኝ እነህ ሁሉ የአይደንቲቲ መገለጫዎች ናቸው ወደ አንድ ወደ ኢቲኒሲቲ ወይም ደግሞ ይሄ ወደምንለው ጉዳይ ስንመጣ ደግሞ እንደ ዘውግ ወይም እንደ ኢትኒሲቲ ያ ማህበረሰብ ለአደጋ የሚጋለጥበት ወይንም ደግሞ ህልውናው ለፈተና ላይ የሚወድቅበት አጋጣሚ ሊኖር ይችላል እሱን ፕሮቴክት ማድረግ ለዛ ማህበረሰብ ህልውና መቀጠል መከራከር መሟገት አክቲቪስት መሆን የመሳሰሉ ነገሮች ናቹራል ናቸው ችግሩ የሚመጣው ምንድን ነው ፖላራይዜሽን ላይ ወይንም ኢትኒክ ፖላራይዜሽን አሁን በኢትኒክ ፍራክሽናላይዜሽን ፖላራይዜሽን የሚታዩ ጉዳዮች አሉ ኢትኒክ ፖላራይዜሽን ውስጥ ወይንም ደግሞ ዋልተኝነት ውስጥ ጽንፈኝነት ውስጥ ሲገባ ምንድን ነው የሚጀመረው ቅድም እንዳልኩ እኛና እነሱ ወደሚል መከፋፈል ውስጥ ነው የሚገባው እኛና እነሱ ሲባል ደግሞ እኛ ማለት እኛ የምንናገረው እኛ የምናደርገው እኛ የምንሰራ ሁሉ ቅዱስ ሌሎቹ የሚፈልጉት ነገር ሌሎቹ የሚጠይቁት ደግሞ እንደ ነው የሚቆጠረው ያን ጊዜ ፖላራይዜሽን የምንለው ወይንም ደግሞ የመሳሳቡ ወይንም ደግሞ ዋልተኛ ሆኖ አንዱን በጠላትነት የማየቱ ጉዳይ የጎላ የጎላ በሚመጣበት ጊዜ ላይ ምንድ ነው ሊመጣ የሚችለው ነው አንደኛ ፓወር የራስህን ፓወር አኮሙሌት ማድረግ ኮንሶሊዴት ማድረግ ትጀምራለ ያ ማለት ምን ማለት ነው አንተ ሰርቫይቭ የምታረገው ፖላራይዜሽን ውስጥ በፖላራይዜሽን ሳቤ ስንመጣ ያ ማህበረሰብ ሰርቫይቭ ማድረግ የሚችለው የራሱን አቅም ገንብቶ አደርጅቶ ሌላውን መውጋት ማስገበር ማስገደ መግደል ወይም ማሳደድ ማፈናቀል የሚችልበት አቅም አለኝ ሲል ነው ያን ነው እንግዲህ ባውንደሪው ስለዚህ ስለዚህ የዛ የአሁን የአክራሪ ብሔርተኝነት መለኪያ ባውንደሪው በትክክል እንዳስቀመጥከው የራሱን ህዝብ መብትና ተጠቃሚነት እኩልነት ከማረጋገጥ አልፎ መብትና ፍትህን ከመጠየቅ አልፎ ሌላውን ሌላውን ማህበረሰብ በመግፋት ከሌላው ጋር የማያኖረውን አብሮነትን የሚያጠፋ ሲሆን አደጋ ነው ነው ከዚህ አንጻር የሰሞኑ የነጀዋር እንቅስቃሴ የነ አቶ ጀዋርም ሆነ የሌሎች አክራሪ ብሄርተኞች ለምሳሌ ያህል ሲዳማም ስትሄድ እጀቶም ይባል ሌሎቹም አካባቢዎች ያሉት እንቅስቃሴዎች ምንድን ነው እኔ ጉልበት አለኝ እኔ አቅም አለኝ አይንድዛይን የፈለግኩትን ነገር ማድረግ ይችላለሁ የሚል ነው ያ ማለት ደግሞ ምንድን ነው የሚያሳየን ኢትዮጵያ እንደ ስቴት ኮላፕስ እያደረገች ፍራጃይል እያደረገች እንደመጣች ነው ምናልባት ከፈቀድ ክል መናገር የምፈልገው ነገሮች ምንድን ነው ስቴት ወይንም ሀገረ መንግስት የምንለው ተቋም ፋንክሽን የሚያደርገው መቼና ምን ሲያደርግ ነው የሚለው ነገር ላይ መነጋገር ያለብን ይመስለኛል ምክንያቱም በዛ ጉዳይ ውስጥ ነው የነኝን ሰዎችም የሌሎችንም ምንድነው በየቦታው የፈሉ እንጉዳይ እየበቀሉ የበቀሉ ያሉ ራሳቸውን አስገባሪ አስገዥና የፈለጉትን ነገር ማድረግ የሚችሉ መስሎ የሚሰማቸው ሀይሎች እየመጡ ያሉት ማዕከላዊ መንግስቱ ኮላፕስ ስላደረገ ነው ኮላፕስ አድርጓል ሲባል ኦኬ አንዳንድ የምናያቸው ነገሮች አሉ አትሊስት ወተን እንገባለን አዲስ አበባ ውስጥ ይሄ ነገር ነገ ከነጎዲያ ይቀጥላሉ ወይ ነገሮች አሁን ውጪ በምናያቸው ነገሮች በየአቅጣጫው ለምሳሌ አዋሳ ላይ ያለው ጉዳይን ስናነሳ በአዲስ አበባ ዙሪያ ያሉ ጉዳዮችን ስናስብ በሰሜን ኢትዮጵያ በኩል በአማራና በትግራይ መካከል ያለውን ነገር ስናይ ሀገሪቱ እንደ ሀገር እየቀጠለች ነው ወይ አለች ወይስ የሚለውን ጥያቄ ነው መሰረታዊ አርገ ማንሳት ያለብን ለእኔ ጥያቄ ውስጥ ነው ያለችው እች ሀገር ምክንያቱም አንድ ስቴት ስቴት የሚለውን ብያኔ ወይም ዴፊኒሽን ሊዝ የሚችለው የሞኖፖሊ ኦፍ ፓወር ሲኖረው ነው ስቴቱ የሞኖፖሊ ኦፍ ፓወር ማለት ሌጅትሜት የሆነ ኦቶራይዝድ የሆነ በአንድ ሀገር ግዛት ክልል ውስጥ ፓወርን ሞኖፖላይዝ አድርጎ መጠቀም የሚችለው መንግስት ወይንም ስቴት የምንለው ሀይል ነው ኢንስቲቱሽን ነው ይሄ የእኔ ዴፊኒሽን አይደለም ማክስ ዌቨር ነው ይሄንን የሚለው ብዙ የፖለቲካ ሳይንቲስቶች የሚስማሙበት ዴፊኒሽን ነው ሶ እኛ ጋር ያለው ስቴት ምንድን ነው ብለን ከትላንትና እስከዛሬ ያለውን አንስተን ብንመጣ ትናንትና የነበረው ስፔሻ እስከ 1966 አብዮት ድረስ የነበረው የስቴት አይነት የእርስትት ስቴት የምንለው አይነት ፓትሮሞኒያል ስቴት የምንለው አይነት ስትራክቸር ነበር ምክንያቱም የሀገሪቱ ንብረት ዋንኛ ንብረቱ መሬቱ ነው መሬት በጥቂት ባላባቶች እና የነገስታት መኳንንት መሳፍንት እጅ የነበረ ጊዜ ነበር እና በዛ መሬት ላይ የማዘዝ የማንኛውን ሀላፊነት የመውሰድ ስልጣኑ የነበረው የፓትሪሞኒያል ስቴቱ ወይንም የነኝ የጥቂት ኃይሎች ንብረት ነበረ 1966 አብዮት መጥቶ የመሬት ከግል ንብረትነት የወል ንብረት ሲሆን ስቴቱ ኦን የሚያደርገው ሲሆን የህዝብ ሲሆን ያን ጊዜ ሞደርን ስቴት የምንለውን መጀመሪያ የጀመርንበት ጊዜ ነው አሁን ስለ ስቴት ስናወራ ሶስት አይነት ስቴቶች አሉ ምናልባት ሀሳቤን ካልደበላለኩት ምንድን ነው የመጀመሪያው ሞደርን ስቴት የምንለውን ላይ ደርሰናል አልደረስንም የሚለውን ጉዳይ ነው የምንነጋገረው ኢትዮጵያ ውስጥ የነበሩ ሁለት አይነት ስቴቶች ናቸው ስቲል ያለው አንደኛው ፓትሪሞኒያል የምንለው ስቴት ወይም የርስት ስቴት ነው ዜን አሁን በዘውግ ፌዴራሊዝም ኢትዮጵያ ተዋቅራ ዜን ፌዴራሊዝም የሚል ሽፋን ከላይ ኖሮ አንተ ባለፈው ከአበበ ገላው ጋር ስትነጋገር ያነሳችሁት ሀሳብ ነበረ እና በእኔም የምጋራው ምንድን ነው ዜን በኢትኒክ ፌዴራሊዝም ስትራክቸር የተደረገው ሀገር ሲከፋፈል በየክልሉ ያለው ዩኒተሪ ወይንም ይሄ ማለት ሊሆን የሚገባውን ሀገር በሪጂናል ደረጃ ምንድነ እየሆነ ያለው አንድ አይነት አይነት ህዝብ እንዲፈጠር ነው የተደረገው አንድ አይነትነት ደግሞ ሆሞጂኒየስ የሆነ አይነት ሶሳይቲ እንዲፈጠር እየተደረገ ነው ያለው እንዲዚህ ምንድነ እየተደረገ ያለው ወደ ኒዮ ፓትሪሞኒያል ስቴት ወይንም ደግሞ ወደ ኒዮ ርስት ስቴትነት ኢትዮጵያ ተቀየረች የምንለው የየክልሉ ባለስልጣናት በየክልሉ ያሉ ኃይሎች መሬትን እንደ ግል ንብረታቸው ህገ መንግስት የምንለው ሰነድ መሬት የህዝብና የመንግስት ነው ይላል ግን መሬት የህዝብና የመንግስት አይደለም ዛሬ መሬት የህግና የህዝብና የመንግስት ቢሆን በመንግስትና በህዝብ መሬት ላይ ጥቂት ግለሰቦች ተነስተው የፈለጉትን እናደርግ እያሉበት ሁኔታ ነው ሶ አሁን ዋናው ትልቁ ችግር ምንድነው ነው ኢትዮጵያ ውስጥ ሞደርን ስቴት የምንለው ፓወርን ኮንሶልዴት አድርጎ ዛሬ ትግራይ ክልል ላይ ያለው አማራ ክልል ላይ ያለው የጦር ሰበቃ ምንድን ነው የሚያሳየን ሴንትራል መንግስቱ ወይም ሴንትራል ገቨርንመንቱ ሴንትራል ስቴቱ ፓወርን ሞኖፖላይዝ ማድረግ ቢችል ኖሮ በልዩ ሀይል ስም እስከነፍሶ ወከፍ መሳሪያ የበለጠ ጅምላ ጨራሽ መሳሪያ የታጠቁ ሀይሎች በየክልሉ ቁጭ ብለው ምንድን ነው እያደረገ ያለው ነው ስለዚህ ስቴቱ ሞደርን ስቴት ብቻ አለመሆኑ ሳይሆን ኢቨን ከለውጡ በፊት የነበረው ዲክታተር አይነት እንኳን ይሄ አይነት መንግስት እንኳን ፋንክሽን እያደረገ አይደለም ሁለተኛው እንደ ሀገር ለመቀጠል የሚያስችለን ዋንኛው እንትን መሰረታዊ ጉዳይ ምንድን ነው የህግ በላይነት ነው ሀገሪቱ አሁን ኢትዮጵያ ውስጥ በእርግጥ የህግ በላይነት አለ ወይ በህግ ስም የሚገዙ ሀይሎች ሊኖሩ ይችላሉ በየቦታው ቤት የሚያፈርሱ የፈለጉትን ኑ አትመጡም እያሉ የሚከለክሉ ከዛ ባሻገር ግን ስቴቱ ፓወርለስ ስለሆነ አቅማ ብስ እየሆነ ስለመጣ የህግ በላይነት የሚባለው ሀሳቡ ራሱ እየጠፋ ነው ያለው የህግ በላይነት ቢኖር ማንም ጎረምሳ ማንም የመንደር አለቃ ነኝ የሚል ሰው እየተነሳ በዚህ በኩል አታልፉም እዚህ ክልል ብትመጡ ወየውላችሁ እዚህ ከተማ ላይ ብትደርሱ ወየውላችሁ ይሄ ንብረት የእኔና የአባቶቼ ነው ስለዚህ በሀይሌ ማስጠበቅና ማስቀጠል ይችላለሁ የሚል ነገር ውስጥ መግባት ባልተፈለገ ነበረ ሶ ሁለተኛውም ማለት ቅድም እንዳልኩ ሞደርን ስቴት ስታብሊሽ ማድረግ አልቻልም። እስካሁን ድረስ ያለንበት የስቴት ስታብሊሽመንት ወይም የሀገረ መንግስት ግንባታ ሂደቱ የሆነ ቦታ ላይ ተቋርጧል ንድ የህግ በላይነት ማስከበር አልቻልም። ሶስተኛው ጉዳይ የዲሞክራቲክ አካውንተቢሊቲ የምንለው የዲሞክራሲያዊ ተጠያቂነት የሚባለው ነገር ፈጽሞ እያየ ነው አደለም ያለ ነው የዲሞክራሲ ተጠያቂነት ወይም የዲሞክራቲክ አካንታቢሊቲ የምንለው የግድ ነጻና ገለልተኛ የሚባለው የፍሪ ን ፌር ኤሌክሽን የሚባለውን ጉዳይ አደለም ይነግረን ከዛ ይልቅ መንግስት ስልጣን ላይ ያሉ ሰዎች ወይም የመንግስት ባለስልጣናት ወይም መንግስት የምንለው ራሱ ስብስብ ለህዝቡ ያለው ቀረቤታ ለህዝቡ ያለው ለህዝብ ወይም ለሀገሪቱ ህጎች ያለው ተጠያቂነትና ሀላፊነት ምን ይመስላል የሚለውንም የምንገመግምበት መስፈሪያ ነው እና በእነህ ሁሉ መስፈሪያዎች ስንለካው አሁን ኢትዮጵያ ውስጥ ኢትዮጵያ እንደ ስቴት ቀጥላለች አልቀጠለች የሚለው ጥያቄ ምልክት ውስጥ ያለው ሁለተኛ ነገር መንግስት የምንለውም አካል ህግን ማስከበር ካልቻለ ና በህግ በላይነት ስንል ሁሉም ሰው በህግ ፊት እኩል ነው የሚለውን ዴፊኔሽን አይደለ የሚሰጣል ሶ አንዳንድ ሰዎች ከህግ በላይ ናቸው ልክ ዛ አኒማል ፋርም ላይ እንዳለው እንትን ሰም አኒማል ሳር ሞርዛን ይኳል የሚለው አይነት ነገር ነው እና ለእኔ አንድ የሚባል አባባል አለ ስቴት ዊዛውት ፓወር ማለት ስቴት ዊዛት ፓወር ይ ፓወሩን ደግሞ ኢንፎርስ ማድረግ ካልቻለ ክርስቲያኒቲ ዊዛት ሄል ን ሄቨን ማለት ነው ያ ማለት ምን ማለት ነው ስቲክ ካሮት የሌለው ጨዋታ ማለት ነው ያ ያ ማለት ምን ማለት ነው ሀገር ስቴቱ ሀገረ መንግስት ነው ራሱ ስቴት ለሚለው እንኳን ዴፊኒሽን በቀጥታ ወደ አማርኛ የተዛባ ስለሆነ ነው አሁን ሀገረ መንግስት ምናምት ነው ስቴት ስቴትና ገቨርንመንት የተለያዩ ኢንቲቲዎች ወይም ኮንሴፕቶች ስለሆኑ ራሱ እና ስቴት አቅም ከሌለው ስቴት ፓወር ከሌለው ስቴት ህግን ማስከበር ካልቻለ ክርስቲያን የሚባለው የሚባለው ስፕሪት ወይንም የእምነት እንትን ቤዝ ምንና ምን አለ ብሎ ነው ሄቨንና ሄል አለ ብሎ ነው ያ ማለት ገነትና ሲኦል አለ ተብለው ነው ስለዚህ ሲኦል እንዳትገባ ምንድ ነው የምታደረገው የህግጋቱን ታከብራለ አሁን ኢትዮጵያ የምትባለው ሀገር እነኝን መለኪያዎች የሞደርን ስቴት መለኪያ የሩል ኦፍ ሎ የምንለውን ወይም የህግ በላይነት የምንለው መለኪያ ንድ የዲሞክራቲክ አካንታብሊቲ የሚባሉ ነገሮች ዜሮ ሆነዋል አሁን የለውጥ ሀይል የምንለው ሀይል ስልጣን የያዘው በዶክተር አብይ የሚመራው መንግስት ምንድን እያደረገ ያለው ምን እየሰራ ነው ያለው አይነው ብዙ ቻሌንጆች እንዳሉበት ብዙ ፈተናዎች እንዳሉበት አማራና ትግራይ የሚባሉ ስቴቶች ሪጂናል ስቴትስ ተፋጠው ጦርጉማ ጦርጉማ እያሉ እየዘፈኑና እየፎከሩ ባሉበት ሰዓት ፕራይም ሚኒስተሩ ሱማሌ ኬንያን ልዩነት ለመፍታት ነው የሚሯሯጡት ጁባ ሄደው እዚ አዲስ አበባ ዙሪያ ሳት እየነደደ ጁባ ሄደው ስለ ጁባ ደቡብ ሱዳን የሰላም ማምጣት ነው ጥረት እያደረጉ ያሉት እሱ ለዚህ ዶክተር አካሄዱ እንትን ማለት መታየት ያለበት ነገር አለ አንድ እዚህ አገር ሲዘርፉ የነበሩ ጄኔራሎች እና ሌቦች ተጠራቅመው መቀል ሄደዋል እነሱ ቅቡልነታቸውን ለማስቀጠል ሲሉ ጦርነት ከምንም በላይ አጥብቀው ይፈልጋሉ ጦርነት እንዲነሳ አበክረው ይፈልጋሉ የአማራ ክልልም ቢሆን የቀድሞ ጄኔራሎችን በክልል ጸጥታ ሀላፊነትና ልዩ ሀይል አዛዥነት መድቦ በሁለቱ በፌዴራል መንግስቱ ምን እርምጃ መወስድ አለበት ምን መደረግ አለበት ከሚለው ባለፈ ሁለቱም ክልሎች ለጦርነት የመቀስቀስና የጦርኝነት ዝንባል እያሳዩ አይደለም ሁለቱም ክልሎች በራሳቸው ጥያቄ ሊሆኑ ሁለቱም ከዚህ ምግባር እንዲታቀቡ ከዶክተር አብይ ከፌዴራሉ መንግስት የሚጠበቃል ብለ ከዛም በዘለለ ደግሞ የመንግስት ሁን ለውጡን ለማስቀጠል መደረግ ያለባቸው ቁልፍ ተግባራቶችን በመስቀስ ፕሮግራማችን በመጀመሪያ ደረጃ እኛ ኢትዮጵያውያን ኢትዮጵያውያንን ብለን ምናምን ከሆነ ከባቂ በላይ የእርስ በርስ ግጭት ከባቂ በላይ እልቂት ከባቂ በላይ የእርስ በርስ ጦርነቶችን ላለፉት ዘመናት ምናልባት አራት መቶ አምስት መቶ አመታት ከዘመነ መሳፍንት በፊት አንስቶ ቢ ከ 16 ኛው ከ1አምስተኛ ክፍለ ዘመን አንስቶ ስንዋጋ ስንዳማ ስንጋደል ስንጫርስ እዚህ ደርሰናል ከ27 ዓመት በፊት ህዋት ወያኔ ወይም ህዋት ቲፔሌፍ ጫካ ገብቶ ሲዋጋ የነበረው ከአማራ ክልል ጋር አልነበረም ከሞላው ኢትዮጵያ ጋር ነበረ እንድ ህዋት መጥቶም ትላንትና ከእኛ ተነጥላ ድንበር የራሷን ያበጀችው ከኤርትራ ጋርም ኢትዮጵያውያን ተዋግተናል ሰባ 8 ሺህ የሚሆን ያህል ንጹሀን ወገኖቻችን ለአገር ድንበር ሲሉ ረግፈዋል ከጦርነት ያተረፍነው ነገር ምንድን ነው የሚለው ነው መሰረታዊ ጉዳይ መጠየቅ ያለበት ከጦርነት ያተረፍነው ችጋር ስደት ርዛት ዲሁማናይዝድ መሆን ከሰው በታች መሆን ነው ዛሬ ፖለቲከኞች ተነስተው የጦርነት ነጋሪት ስለመቱ ስለጎሰሙ ህዝቡ ወደ ጦርነት ገብቶ የሚሟገድ ከሆነ ያ እንደ ሰው የስነን ያለ ነው እኛ ምንድነን ማንን የሚለውን ጥያቄ መጠየቅ መቻል አለብን ምክንያቱም ኢትዮጵያውያን እንደ ኢትዮጵያዊ የምናነሳቸው ብዙ ትርክቶች አሉ ከትርክቶቻችን አንደኛው ስልጣኔ ያለን እምነት ያለን ሃይማኖት ያለን የራሳችን የሆነ ባህል እሴት ያለን ነው እኔ እዚህ ጋር በዚህ አጋጣሚ ማስተላለፍ የምፈልገው መልክት ምንድን ነው ፖለቲከኞቹ የጦርነት አዋጅ እያወጁ የጦር ነጋሪት እየጎሰሙ ይችላል ጸብጫሪው ህዋት ሊሆን ይችላል ኦርስ ሚስተር ኤክስ ሊሆን ይችላል ሁኤቨር ግን በዚህ መካከል ትግራይና አማራ ሆኖ ያልተዋለደ እኔ ለምሳሌ ከትግራይ ለተወለደ ልጅ አጎት ነኝ በትግራይና በአማራ መካከል ሊፈጠር የሚችል ግጭት ምን ያህል ቀውስ ሊፈጠር የህዝቦች ግጭት ፖለቲከኞች የፈለጉትን ነገር ሲያደረጉ ነበረ ትናንትና ኮ ህዋት ጫካ ሆኖ ኢትዮጵያን ሲወጋ የኢትዮጵያ ምክትል ርዕሰ መንግስት ኮሎኔል ፍስሐ ደስታ የትግራይ ተወላጅ ናቸው ኢትዮጵያ ሆነው ቆመዋል በዚህ በኩል አደለ አሁን በትግራይና በአማራ መካከል የአማራና የትግራይ ህዝብ ጦርነት የሚባል ከሆነ የዚች ሀገር ፍጻሜ ነው የሚሆነው ምክንያቱም ኢትዮጵያን ከመሰረቱ ለኢትዮጵያ ስልጣኔ ለኢትዮጵያ ሃይማኖት ለኢትዮጵያ ቋንቋ ለኢትዮጵያ ፊደል ለኢትዮጵያ ዜማ ለነኙ ሁሉ ስልጣኔዎች መሰረት የሆኑት እነ ሁለቱ ህዝቦች ናቸው ስለዚህ መጀመሪያ እነሱ ከዚህ ከጦር ነጋሪት ከአዋጃቸው ራሳቸውን ገለል ማድረግ አለባቸው ሁለተኛ ነገር ፌዴራል መንግስቱ እንደ መንግስት ኤግዚስት የሚያደረግ ከሆነ አሁን ጥርጣሬ ስለሆንኩኝ ነው ኤግዚስት የሚያደረግ ከሆነ የሚ ካለ በዛ ምን አይነት የለውጥ እርምጃዎች ይጠበቃሉ ብለትላለ በማና በማለት በፌዴራል መንግስቱ ኤግዚስታንሱን ህሉናውን ለማስቀጠል ምን አይነት የለውጥ እርምጃዎች ማሳያቅ ያሚጆች ያለው ፌዴራል መንግስቱ ካለ ሞኖፖሊ ኦፍ ፓወሩን በእጁ ማስገባት አለበት ሞኖፖሊ ኦፍ ፓወር የምንለው የጦር ሀይሉን ክልሎች ሊኖራቸው የሚችለው ሲጀምር ፖሊስ ነው ሰላም አስከባሪ ነው እንጂ በጦር በክፍለ ጦር ደረጃ የተደራጀ በብርጌት ደረጃ የተደራጀ የታጠቀ ሀይል እንዲኖራቸው አይደለም የሚጠበቀው የሶማሌ ልዩ ሀይል የኦሮሚያ ልዩ ሀይል የደቡብ አማራ ልዩ ኃይል የትግራይ ልዩ ኃይል የሚባለውን ነገር በህግ መታገድና መፍረስ መቻል አለበት እንዜን በተሻለ አቅም ፌዴራል መንግስቱ የሞኖፖሊ ፍ ፓወሩን ወይንም ደግሞ የኃይል የመያዘዝና የመቆጣጠር ስልጣኑን ቀድሞ መያዝ መቻል አለበት አንድ ሁለተኛ ነገር በተቻለ አቅም በሁለቱ ክልሎች መንግስታት መካከል እንዲ ህአዲግ ሁለቱም ኢህአዲግ የሚባለው የፖለቲካ ስብስብ ኤግዚስት ያደረጋል የሚ አለ ካልን ነው መሆን ያለበት በአስቸኳይ ጥሪ ስብሰባ ተጠርቶ ዜን በሁለቱ ፓርቲ አመራሮች መካከል የተፈጠረውን ልዩነት ከተቻለ በፓርቲው ካልሆነ ግን የሀገር ሽማግሌዎች የሃይማኖት አባቶች ተሰብስበው እርቅ እንዲወርድ ማድረግ አትሊስት ጦራችሁን አውርዱ ከዛ በኋላ ከዛ መለስ በማንኛውም ጉዳይ መደራደር መነጋገር ይቻላል ኢትዮጵያ እንደ ኢትዮጵያ ኤግዚስት የምታረግ ከሆነ አለች የምንል ከሆነ በኢትዮጵያ ጥላ ስር ዛሬ በክልልና በክልል መካከል ጦርነት መካሄድ የለበትም መሆን የለበትም ዝምታዎች ለምድን ያስፈለገው ነው አንዳንድ ሁ ብዙ ሰዎች ጥርጣሬ እያነሱ ነው እኔ ባልገዛውም ሀሳቡን ብዙ ሰዎች ኦኬ የሁለቱ ሀይሎች ግጭትና ጦርነት እዚህ ላለው መል ሸዋ ላይ ላለው ሀይል የራሱ የሆነ አቅም ይፈጥርለታል ማን ብለው ጥርጣሬ የሚያነሱ ሰዎች አሉ ያንን አልገዛውም የእኔ ሀሳብ አይደለም ግን ጥርጣሬ እንደ ጥርጣሬ ይነሳል ነገር ግን ዶክተር አብይም ሆነ መንግስታቸው የፌዴራል መንግስቱ በሀገሪቱ ውስጥ ምንም አይነት ጦርነት እንዳይኖር የሚፈልጉ ከሆነ ኬንያ ሶማሌን ከማስማማት በፊት አሁንም አማራና የትግራይን መንግስቶች ማስማማት በአዴፓ በህዋት መካከል ያለውን ልዩነት ካልቻሉ የሰው የውጭ ሀይልም አደራዳሪም መጥራት ይችላሉ አንድም ጥይት መተኮስ አንድም ሰው የህይወት ማለፍ የአንድም ሰው ደም መፍሰስ የለበትም ምክንያቱም አፎርዳ እናደረግም ጦርነትኛ በጣም ደሃዎች ነን በብዙ መለኪያዎች በአለም ላይ እኮ ውራ ምንባል የጨነጎለች ሀገር የከሸፈች ሀገር የተፈረከሸች ሀገር ይዘን ነው የምንሄደው አንድም ጦርነ አንድም ጥይት ተተኩሶ አንድም ሰው እንዲሞት አፎርድ እናደረግም ስለዚህ ይሄ ጦርነት የሚባለው ነገር በፍጹም በፍጹም ኮምፕሮማይዝ የሚደረግም ወይም ተቀባይነት ያለው ነገር ስላልሆነ ፌዴራል መንግስት ውስጥ ኃይሉ ሳያድር የሆነ ስራ መስራት አለበት የግድ ሰራዊቱን ማዝመት በሁለቱ ድንበር መካከል ሰላም አስከባሪ ምናምን ተብሎ ልክ ሱማሌ ወይንም ደግሞ ደቡብ ሱዳን ና ልዩ ሀይሉ ትልቁ ነገር በህግ ማገድ ያለበት ልዩ ሀይል የትኛውም ክልል ያለ ልዩ ሀይል ጦሩ ማውረድ አለበት ወደ ሬጉላር ፖሊስ የሚገባ ከሆነ ሬጉላር ፖሊስ ይግባ ካልሆነ ደግሞ ወደ ሰላማዊ ህይወቱ ይመለስ ክልሎች በጦር ከተደ ምክንያቱም የኢትዮጵያ ህገ መንግስት የትኛውም የፌዴራል ስቴት ስትራክቸር ውስጥ መሰረታዊ የሚባሉ ነገሮች አሉ አንደኛው የውጭ ጉዳይ ፖሊሲ ከውጭ ጉዳይ ጋር በተያያዙ ጉዳዮች ላይ የፌዴራል መንግስቱ ነው ስልጣንና ሀላፊነት ሁለተኛ ሚሊተሪውን የጦር ኃይል ሊኖረው የሚችለው የፌዴራል መንግስቱ ነው ይሄ አለም ላይ እኮ ነው ኢትዮጵያ ውስጥ አዲስ ነገር አይደለም የፋይናንስ ጉዳዮችን ገንዘብ የማተም ብድር የመበደር ምናምን ጉዳዮች የማን ነው የፌዴራል መንግስቱ ስልጣን ነው ህገ መንግስቱ ምናምን አንደራደርበት ምናምን ይባልልል በአንድ በኩል በሌላ በኩል ግን ህገ መንግስቱ ቶታሊ ተረግጧል ትራሽ ሆኗል የሆነበት ምክንያት ምንድን ነው ልዩ ኃይል ብለ ስታቋቁም ሚሊተሪውን የአርሚውን ኮምፕሮማይዝ ማድረግ ነው በቃ ምክንያቱም የፌዴራል መንግስቱን ፓወር ቀመኸው ስለዚህ እዛ ጋር ከመትረየስ በላይ ታንክም መድፍም ታጥቆ ሊመጣብህ ይችላል ይህን ነገር ደግሞ አይተነዋል በሶማሌና በኦሮሚያ ድንበር ግጭት በጊዜ ምን ያህል ጅምላ ጨራሽ የሆኑ መሳሪያዎች ታጥቀው ጦርነት ሲካሄድ ነው ኦልሞስት ኮንቬንሽናል የምትለው መደበኛ የምንለው አይነት ጦርነት ነው የሽምቅ ውጊያም ወይንም ደግሞ ዝም ብሎ የኮንፍሊክት ኢንሲደንሶችም አልነበሩም ያን ከማድረግ አንጻር እኔ የአብይ መንግስት ህልውና አለኝ የሚል ከሆነ አቅም አለኝ የሚል ከሆነ መፍታት ያለበት ይህንን ጉዳይ ነው ጦርነት መካሄድ የለበትም አንድ ሁለተኛ በተቻለ አቅም ባይ ኤኒ ኮስት የህግ የበላይነትን ማስከበር መቻል አለበት ምክንያቱም በየሰፈሩ በየቦታው ራሳቸውን መንግስት አድርገው የሾሙ ሀይሎች አሉ ይህን ልንል ለምችለው ዶክተር በጣም አመሰግናለሁ